ሰላም በያላችሁበት፣ ይህ የየኛ ዝግጅት ነው። ማህሌት ከበደና እሸቱ መለሰ አብረን። ዝግጅታችን በየኛ ድራማ ይጀምራል። በማስከተል ደግሞ ከድራማው በሚነሱ ሐሳቦች ላይ የሚያወሩን ምርጥ ምርጥ እንግዶች አሉን። አሁን ወደ የኛ ድራማ። ባለፈው ሳምንት በየኛ ድራማ አሙ ሰሞኑን በሙሉ ልክ አይደለሽም። የኛን ቤት ነገር ታውቁት የለ? አባዬ ደግሞ ሰሞኑን ተነስቶበታል። ደግሞ እማዬ ንገልሻለሁ እያለ እያስፈራራት ነው። እንዴ እኔ እኮ አንተ ከመፈጠር በፊት ነው ስራ የጀመርኩ። ስራ ያለ እውቀት ምን ዋጋ? ለምንድን ነው እንደዚህ እየተናገርክ ሰው ፊት የምታዋርድ? ስማ ጋሻው፣ አንተን ሽሩሩ ለማለት ጊዜ የለም። የተባልከውን ትሰራ እንደሆነ ስራ፣ አለበለዚያ መንገዱን ጨርቅ ያደርግ። ልጆች መፍቻ ሲያስፈልጋችሁ ተጣሩ። ሚሚ ታቀብላችኋለች። እሺ ሚሚ ቡና ዞሮ። አዎ አድማሱ ችግር አለ። ደስቴ አፍሽ ነው እሺ የሚያስከፍትሽ። ጓደኛ አፍቅረሻል፣ ታስታውቂያለሽ። አፍቅረሻል አልዋሽሽም፣ ወድጄዋለሁ። አጅቡዬ ምንድን ነው እዚህ የሚያጋድምሽ? ደክሞኝ ነው ውስጥ ገብቼ ተኛል። ቆይ ቆይ እንጂ ሰርቶ ውሎ መድከም ምን እንደሆነማ ሳትማሪ አትሄጂም። በአዲሱ ስራ እንደተወጠርክ ይገባኛል፣ ግን እንዴት ነው ቀኑን ሙሉ ዝም ብለህ የምትጠፋው? ነገርኩሽ እኮ ሰናይት፣ አሁን ድክም ብሎኛል ገብቼ ልተኛ። ይህ ሰውዬ የምነካው አደርሰኔ። ምን ነው ጌታቸው? ማታ ያስቀመጥኩልን ራት ሳትበላ ስገባ ደክሞኝ ነበር፣ በቃ ዝም ብዬ ተኛው። ስትለፋ እየዋልክ ጦመን ካደርክማ አትችለውም። እኔ ያንተ ነገር አስጨንቆኛል። ወይ ለምን ትንሽ ቀን እረፍት አትወስድም? አይ ሰኒ፣ አዲስ ቢዝነስ ተጀምሮ እንዴት ነው የሚታረፈው? ላግዝ ስል እምቢ አልክ። የከብት ስራ ላይ ምን በወጣ ሰኒ። ግድ የለም ሰኒ፣ አትጨነቂ። በልሽ አሁን ቁርስህን ብላ። ረፍዶብኛል ልሂድ። ኧረ ተው እባክህ ጌታቸው፣ ራትም ቁርስም ሳትበላ። ግድ የለም ግድ የለም። ደህና ዋይ። ማሚ ደህና ደርሽ? ዳዲ ሄደ? ያው አሁን ወጣ። እንጭ ሲያናድድ። በቃ ማታ አገኘዋለሁ። በጊዜ ሲመጣ አይደለ? በሉና ቁርሳችን እንብላ። ሰኒ የኔ እንኳን ቁርስ ይለፈኝ። ቢሮ ከመግባቴ በፊት ጸጉሬ መሰራት አለብኝ። ዛሬ ዝንጥ ብለሻል። ምን ተገኘ? ቀጠር አለብኝ። እንዴ ማን እሱ? እባክሽ እንደዚህ በሚስጥር ያሹ። ሌላ ጊዜ እነግርሻለሁ ሰኒ። በሏን ቸኩ እያለሁ። ደህና ዋሉ። በይ ደህና ዋይ ሜሉዬ። በይ ስንሽን አቀብኝ፣ ሻይ ልቅዳልሽ። እሺ ማሚ። የማን ነው ስልክ የሚጮኸው? የአልሚ ነው። እረስተው ሄደች። ሳትርቅ ላቀብላ ማሜ። ዴ ቁርስሽስ? ግድ የለም ልድረስባት። ቻው ማሜ። ወይ ጉድ! እኔ የሚቅርብኝ ብቻዬንማ አልበላም። ቤት ዛሬ በጠዋት ነው የተነሳሽው? ሚሄ ዛሬ ወሳኝ ቀን ነው። እስከ ዛሬ ተማርነውን በተግባር ደንበኛ ላይ የምናሳይበት። ስለዚህ ዛሬ አሪፍ ቁርስ ያስፈልግሻል ማለት ነው። እሺ ሚሚዬ። የድሮ አቤቲ ጠዋት አትነሳ ቁርስ አትወድ። አንቺ ደግሞ ድሮማ ሁል ጊዜ እንደደከመኝ ነበር። እንዴት እንደቻልሽኝ እስካሁን ይገርመኛል። አሁን በጣም ተቀይረሻል፣ ተረጋግተሻል፣ በዛ ላይ ደስተኛ ሆነሻል። የድሮውንማ አታንሹ። ከስንቱ እብድ ጋር ነበር ሙሉ የሚሳደበው የሚማታው፣ ስንቱን አይቼዋለሁ። አሁን እኮ ሰላም ነው እንዴ? በጣም እኔ ምልሽ የሙያ ትምህርት ቤት ጓደኞች አገኘሽ? እንደውም ከአንዳንዶቹ ጋር ተቀራርበናል። ጓደኛ በጣም ወሳኝ ነው።
እኔ አሁን ከነሙዬ ጋር እንመካከራለን፣ እንረዳዳለን። እናንተማ ታድላችኋል። በይ ቁጭ በይና እቺን ፓስቲቢ እንዳይረፍድብሽ። እሺ ሚሚ፣ መቼ ነው ጸጉርሽን የምሰራሽ? አንቺ ኩሽ ብትይ ሞዴል ነበር ማስመስልሽ። እንዴ ምን እያልሽ ነው? አሁን ሞዴል አልመስልም ማለት ነው? ኧረ ትመስያለሽ። ኧረ ቤቲ እያወቅሽኝ። እኔ እንደዚህ አይነት ነገር አይደለኝም። ይልቅ ሜላትን ስሪያት። እንዴ እኔ አንቺን መስራት ነው የፈለግኩት። ለማንኛውም አስብበታለሁ። እሺ አይ እንዴነሽ ሜላት? ምን ሆነሽ ነው? ላበላቡንሻል። አልሚ ስልኳን ቤት ረስታ ሄዳ እሷ ላይ ደርሳለሁ ብዬ ሮጬ፣ በዛ ላይ ላልደርስባት። ለአባትሽ ደዊና ነገሪያቸው። እሱ እኮ አሁን አዲሱ ስራው ላይ ነው የሚውለው የሚያመሸው። ጀለሶች ፊስ ነው ደግሞ ምንድ ለበሽ? የጋራሽ ትታይን ነው። የጋራሽ ትታይን? እንዴ የጋራሽ ስራ ጀመርሽ እንዴ? ቆየው እኮ ሳምንቱ ነኝ። ያው ያልነገርኳቸው እስከሚረጋገጥ ነበር። እንዴ የጋራሽ ስራ ትችያለሽ? ነኝ ባለፈው ሰው ወጥቶባቸው እቃ ምናምን ማቀባበል ጀምሬ በዛው ቀጠልኩ። ደሞዝ የለውም ግን መማር ፈልጌ ነው። እንዴት ካለ ደሞዝ? እኔ አዲስ ሙያ መማሪ ነው የምፈልግ። እና የቡና ስራሽ ልታዩ? አረ እንዴ ነው ምቶ ጠዋት ጠዋት እኔ ጋራጅ ስገባ ደግሞ ጩኒ ገትራ ትሰራልኛለች። ቆይ ቆይ ግን የጋራጅ ስራ ተመችቶች ነው የሚሉ? በግራሱ በምናምን መጨመላለቅ። ሜላት ስንት ነገር እንደተማርኩ ብነግርሽ መቼም አይገባሽም። አንቺ አዲስ እውቀት ምናምን መቅሰም ተይና ዝም ብለሽ ተጓጓይ። እኔም እኮ አዲስ ነገር መማር እፈልጋለሁ። አዲስ ነገር መማር የሆነ ደስ የሚል ነገር አለው አይደል? የኛ እናት እንደዚህ ትል ነበር፣ ለሚማር አትጠልቅም ጀንበር። እውነትም በቀን ማይረታ እውቀት ነው የዚህ ልጅ ውበቷ። ጎረቤቱ እኛ ቤተ ለተ ነጠላና ጋቢ የቋሉ መተ በጎረቤቱ ፍቅር ሞቆ ቤቱ አሁን እናቱና በረካ እየተኩ እሷን ዘርቷን እያሽከረከረች ወይ ጀመራት ሂጅ እያለች ሰፊዋን በግርማ እያሰማመረች ወይ ጀመራት ሂጅ እያለች ዘዴ ፈጥሮ ባሳባቸው ሁሉ ወይ ጀመራት ሂጅ እያሉ ያኗኗሩ መላይ ለወወታሉ ወይ ጀመራት ሂጅ እያሉ አቤት አቤት ሲያምር መሶቡ ባለላ ተሰብቶ አቤት አቤት ሲያምር ያኖራል በእንጀራ ተሞልቶ አቤት አቤት ሲያምር ሲማርክ የሙዳዩ ማማር አቤት አቤት ሲያምር ቆንጆ ነች የሆንም ስትማር ይሰማል በገጣ ደቦ ሁለት ሸክሻኪ ሌላዋ ደብድቦ እያሉ አሸነፈ እህምድምጃ ስትም
ሰማው ድምጽ ሆድሽ ነው እንደሚጮህ ሞዛራ ያልማ ስልክ ነው ወይ አሁንስ ይሄ ስልክ ስልችት ነው ያለኝ ዳሾ ጨረስ ገናውን ጨረስ አንተስ ምን ማጨርሽ ፎርማኑ አይቶ አሳልፉልኝ ፎርማኑ ገና ስሙ ሲነሳ ጭንቀት ይሰማኛል ለምን ሰውዬው አይወደኝባ አንተን ለምን ለይቶ ይጠላል? እሱ ስራው ላይ ነው ትኩረቱ። ስራ ከጀመርኩ ቀን ጀምሮ ጠምዶ ይዞኛል። ያው ወደዚህ የመጣ ምን አለ በለኝ የሆነ ሰበብ ፈልጎ ስራ ይጠላል። አንተ ብቻ ዝም ብለህ ጋሻው እስኪ ባልደረባ የሰራውን ተመልከት። አየው ጥሩ። አሁን ደግሞ አንተ የሰራውን ተመልከት። አየው እስኪ ነገር ከሁለቱ የትኛው ነው ሳይዛነፍ በትክክል የተሰራ? ተናገር እንጂ ማንንም ተራሰው የትኛው ጣማማ እንደሆነ ሊነግረን ይችላል። እንዴት አድርገህ ብትሰራው እንደዚህ አጣማምከው? ባክ ትንሽ መዛነፍ ያለ ነገር እኮ ነው። ምን ችግር አለው ጋሻው? ስንቴ ነው የምነግርህ ይሄ የነሲብ ስራ አይደለም። ጥንቃቄ ያስፈልገዋል ብዬ ውሃልክ መጠቀማቃተ ለምንድን ነው እኔ ላይ የምትበረታ? ሁልጊዜ በስራዬ ላይ እንከን ትፈልጋለህ። ምን አርገሃለሁ? እኔ ስራው በስነ ስርዓት መሰራቱን ነው የማውቀው። ይሄንን መስራት ካልቻልክ ለስራው ብቃት የለህም ማለት ነው። አሁን ማይሙት ጸጉር መሰጠቅ ካልሆነ መዛነፉን ማን ይለያል? እኔ ለየው። ልቤ ያወቀ ደግሞ አላሰልም። ማን? አቤት። አንተ አስተካክል። ጋሽ ይሄ የመጨረሻ ማስጠንቀቂያ ነው። ሚሚሻ ዘይት ማጠራቀሚያውን በስራ አንሸራች። እሺ ሚሚ አንዴ ላናግርሽ እስኪ። አቤት ጋሽ ካሳ። ሚሚ ያው እዚህ እንድትሰሪ ያደረኩት በጊዜያዊነት ነበር። አሁን ልምድ ያለው ሰው ስላገኘሁ እሱ ልቀጥር ነው። ምን ነው ያጠፋሁት ነገር አለ? አረ የለም። አንቺ ግን ሁላችንም እንወድሻለን። ቶሎ ነገር ይገባሻል። ሰዓት ታከብሪያለሽ። ስራ ጎበዝ ነሽ። ታዲያ ምንድነው ችግሩ ጋሽ ካሳ? እኔ ያለ ደሞዝ እያሰራሁሽ መበደሉ ከብዶኛል። እኔ መቼ አማረርኩ? አንቺማ ምንም ማላልሽ። እኔን ከብዶኝ ነው። እኔ እዚህ በጣም ደስ ብሎኝ ነው ያለሁት። አዲስ ሙያ መማር እኮ ለኔ ትልቅ ነገር ነው። ደሞዝ አልፈልግም። ከልብሽ ነው ይሄን ስራ መማር ትፈልጊያለሽ እንዴ? በጣም አኪና መጣገን በጣም ነው የተመቸኝ። መስገርሚ ልጅ ነሽ። እና አሻልከኝ ማለት ነው እንዴ? በደስታ እንደው ከዛሬ ጀምሮ እዚህ ቤት ሰራተኛ መሆንሽን ለሌሎቹም አሁን እነግራቸዋለሁ። ታድዬ ልጆች አንዴ አንዴ የተሰብሰቡ የምነግራችሁ ነገር አለ። ደሞዝ ሊጨመርልን ነው እንዴ ጋሽ? አድማሱ ተሰባሰቡ በተባለ ቁጥር ደሞዝ ጭማሪ ነው የሚመስል አይደል? እኔ እንኳን ከዛሬ ጀምሮ ሚሚ የዚህ ጋራጅ ሰራተኛ እንደሆነች ልነግራችሁ ነው። ሚሚዬ እንኳን ደስ ያለሽ። እንግዲህ ጀማሪ እንደመሆኑ አመጣን ሁላችንም የተቻለልን ያህል እናስተምራታለን። ምን ማለት ነው እናስተምራታለን? እሷም እንደኛ መካኒክ ልትሆን። ምን ችግር አለው አድማሱ? እያሾፍክ ነው ጋሽ። ሚሚ ከማንም አታንስ።
ብሩህ ጭንቅላት ያላት ልጅ ነች። ይሄ እኮ የወንድ ስራ ነው። ስማ አድማሱ፣ እንግዲህ እስካሁን ካንተ ሌላ ከማንም ቅሬታ አልሰማሁ። እሺ ሹዋስ ከመኪና ስር እየጎተተን እኮ አላሰራን ብሏል። አሁን ደግሞ በተከተል አሳበብክ። ይልቅ ሚሚሻ የደስ ደስ አንድ ልቀቂ ብና። እሺ በደስታ። ክብሬ ኩራቴ፣ ክብሬ ኩራቴ፣ እውቀት ነው ውበቴ። ክብሬ ኩራቴ፣ ክብሬ ኩራቴ፣ ክብሬ ኩራቴ፣ እውቀት ቋሚ ሀብቴ። ክብሬ ኩራቴ፣ ከፍን በል ከፍ በይ ከፍ ከፍ ሞልቶ እንዲተርፍ። ከፍን በል ከፍ በይ ከፍ ከፍ ሞልቶ እስኪተርፍ። ጉሮ ወሸዋይ ብዬ ጉሮ ወሸዋይ ብዬ አመሰግናለሁ። ሳሪታ፣ አዲስ ክህሎት እንማር ከተባባልን በኋላ ምንም ነገር ማሰብ አቅቶኛል። እኔ ራሱ ከሱ ውጭ ምንም ነገር ማሰብ አልቻልኩም። ግን አንቺ ምን ልትሰሪ ነው? እኔ እንጃ ገና አይደል እንግዲህ። እስኪ እሙዬና ሳራ ምንድን ነው የምትሾካሾኩ? ይቅርታ ትቸር ሽብሩ፣ አዲስ ክህሎት ስለመማር እያወራን ነበር። እና ይሄን የምታወሩት በእኔ ክፍለ ጊዜ ነው? ቲቸር፣ ሴቶቹ ስራ ፈጥተዋል። ለምን እንደሱ አልክ በቀለ? ትምህርታችን ላይ ነው ማተኮር ያለብን። ያቺ ሚሚ መካኒክነት እንደምትሰለጥን ሲሰሙ እነሱም ኮርጀው እኛም አዲስ ነገር እንማር ብለው ይንጫጫሉ። ጊዜ ማጥፋት አይደል ቲቸር? ተሳስተሃል በቀለ። እውቀት በቀለም ትምህርት ብቻ ነው የሚገደበው ያለ ማን ነው? የአስተሳሰብ አድማስህን ማስፋት አለብን። እና ይደግፉናል ማለት ነው ቲቸር? ሙሉ በሙሉ ነዋ። በጣም ጥሩ ሀሳብ። የቀራችሁትም አዲስ ክህሎት ለመማር ጥረት ማድረግ አለባችሁ። ይሄ ብዝ የሚል የስልክ ድምፅ አሁንም ሰማሁት ልበል? ሜላት፣ ለምንድነው ስልኩ ማታጠፊው? ሞክሬ አቃተኝ። ምን ሆናችኋል ዛሬ? ህጉ ጠፍቷችሁ ነው? የማን ስልክ ነው እንዲህ የሚረብሸን? የኔ ነው ቲቸር። ሜላት ነይ ወዲህ፣ የቀራችሁት ውጡ። ሜላት የምን ጥጋብ ነው እንደዚህ ክፍሌን የምትረብሹ? ይቅርታ ቲቸር፣ ማስረዳት ትችላለህ? ምንም የምታስረጅኝ ነገር የለም። ስልኩን አምጪ። ይኸው። ግን ቲቸር። ግን ምናምን የለም። አሁን ውጭልኝ። ሜላት እንዴት ሆንሽ? ስልኩን ቀሙኝ። አሁን አልማዙ ምንድን ነው ምላት? አይዞሽ፣ ይመልሱልሻል። ትንሽ ሊያስደንቁሽ ፈልገው ነው። እናንተ ቲቸር ኖኪያውና ሄደን እናናግረው። ቲቸር ኖክ፣ ቲቸር ልጆች። ቲቸር አንድ ሀሳብ ልናማክር ፈልገን ነበር። እሺ ምንድን ነው? ይኸውልህ ቲቸር፣ ሚሚ መካኒክነት እየተማረች ነው እና እኛንም አነቃቃችን። አዎ ይሁን። አዲስ ክህሎት ማወቅ እንፈልጋለን። ምን ልትመክረን ትችላለህ? በጣም ደስ የሚል ሀሳብ ነው። መማር የምትፈልጉት ነገር መርጣችኋል? አይ ገና አልመረጥም። እኔ መመክራችሁ መጀመሪያ እያንዳንዳችሁ መማር የምትፈልጉት ምረጡ። ታዲያ ስትመርጡ በምታገኟቸው ነገሮች ልትሰሩ የሚችሉ ቢሆን ይመረጣል። እስቲ ከመሀላችሁ ይሄን ብሰራ ደስ ይለኝ ነበር የሚላለ? እኔ ከፋሽን ጋር የተያያዘ የሆነ አዲስ ነገር ብሰራ ደስ ይለኛል። መጀመሪያ ፍላጎታችሁ ምን እንደሆነ ማወቅ፣ ከዛ ሰዎችን ማነጋገርና አካባቢያችሁ ማጥራት አለባችሁ። በሉ አስቡበትና የመረጣችሁትን ነገር። እሺ ቲቸር። ሀሳቡን በጣም ወድጀዋል። እሺ እንደውም ዳይሬክተር ሰብለን አማክርና የትምህርት ቤቱ ተማሪዎች ሁሉ የሚሳተፉበት ፕሮግራም ሊሆን ይችላል። እሺ ቲቸር፣ እናመሰግናለን። እሺ በሉ ሰላም ሁኑ። ሰላም ቲቸር። ጋሻ አቤት። አያ አሁን ጥሩ ስራ እየሰራ ነው። ውሃ ልክ ተጠቅሜ በጥንቃቄ ነው የሰራሁት። ይኸውልህ እንደዚህ በጥንቃቄ ከሰራ ከእኔ ጋር የሚያጋጭ ምንም ነገር አይነ። ይህን ለመጨረስ ብዬ ለምሳም አልሄድኩም። እርግጠኛ ነኝ አስተያየት ይደረግልኛል። እንዲከፈል እየጠየክ ነው? ባለፈው ላበላሸው ኪሳራስ ማን ነው የሚከፍለው? ይህ የምትገርም ሰው ነህ። ይህን ሰውዬ
አንቄ ብገለው ደስታዬ ነው። ሰግድ። እሺ አልማዝ፣ የቀረሽ መስሎኝ ነበር። ለምን ቀራለሁ? የምሳ ቀጠሮ አለን አይደል? ቀኑ ሙሉ ሜሴጅ ብልክ ብደውል ምንም ስላልመለስሽ የቀረሽ መሰለኝ። ስልኬን እኮ ቤት ረስቼ ወጥቼ ነው። ታዲያ ለምን ተመልሰሽ ሄደሽ አላመጣሽ? ጊዜ አጣሁኛ። በጠዋት ፀጉሬን ልሰራ ሄድኩኝ፣ በዛው ስራ ገባሁ። ኒኩ እንደምደውልሽ ታውቂያለሽ፣ ይጨነቃል ብለሽ ትንሽ እንኳን አታስቢ? ያው ምሳ እዚህ ስለተቀጣጠረን አገኘሃለሁ ብዬ ነው። ለስልኩ ብመለስ ደግሞ ስራ እረፍድ ነበር። እኔን ማናገር ባትፈልጊ ነው እንጂ ምን ሆነ አላሰቅድ። እስቲ በእኔ ቦታ ሆነሽ አስቢ። የት እንዳለሽ አላቅ፣ ከማን ጋር እንደሆነሽ አላውቅ። ቀኑ ሙሉ ስበሳጭ ነው ያሉ። አልገባኝም። ቆይ ስራ እንደሙል ታውቂ ነ? ብዙ ነገር እንዳስብ ነው ያደረግሽኝ። ከእኔ ጋር መሆን ባትፈልጊ ነው ብዬ ነው የደበደምኩት። ቆይ ከአንተ ጋር መሆን ባልፈልግ እዚህ ምን እሰራለሁ? በጠዋት ፀጉሬ የተሰራሁት ቆይ ለማን ይመስልሃል? ለነገሩ አምሮብሻል። እውነት አምሮብኛል? በእውነት አምሮብሻል። ግን በእናትሽ ሁለተኛ እንዲህ አይነት ነገር እንዳይደገም። ውሎ አይበለው ያልኩት ውሎ። አይዞህ፣ ሁለተኛ አይደገም። በላው ምሳችን እንብላ። አስተናጋጅ ሽብሩን ሂጄ ላነጋግራቸው የአልማዝን ስልክ እንዲመልሱልኝ። በሉ ቻው። ቻው ሚላት። እኔም ልሂድ ቸኩያለሁኝ። ምን ነው እሙ፣ ስራ አለብሽ? አይ መሲ ጋር ለመሆን ብዬ ነው። በቃ ሂጂላት እሙዬ። እሺ ቻው። በቃ ቻው እሙዬ። ቻው። ደህና ዋልሽ የኔ ቆንጆ? እንዴት አልከኝዬ? ቤት መዋል ለምጄ አንቺና ልጅ እንዴት እንደናፈቃችሁኝ። እኛም ናፍቀህናል። ይሄ ጉረምሳማ ባይኔ ውልብ ሲኘዋል። አንቴማ ና አንበሻ፣ ለአንድ ቀን ጥዬ ብውል አድገ ጠበቀኝ። አንተ ልዑል፣ አባተ ፊቱ እንደሱ ሲያደርግ ነው የምትፈነጥሰው? ይህን እየሙት ሞክሬ ሞክሬ አልተሳካልኝም። የአባቱ ልጅ ነው ጉረኛ ሙች። የሚበላ ነገር ላቀርብ፣ ቆንጆ ምግብ ሰርቼልሃለሁ። እኔ ደግሞ የምትወጂውን ነገር አምጥቼልሻለሁ። የሚሚን ፓስቲ ነው አይደል? ትክክል። ታድዬ ይህን እንዳንተ እኮ የሚንከባከብ ባል በዓለም ላይ አይገኝም። እንደምን አመሻት ሰንዬ። እንዴት አመሸሽ አልሚ? ሜልዬ እንዴት ነሽ? አይ አልሚ፣ ይቅርታ አመሸህ አይደል? ደርሰሽብናል። እኔ ቅረቢና አራት ቢ አልሚ። ወይዬ ጠዋት ስልክሽ እንድታሽ ሄደሽ ልደርስብሽ ብሞክር አልቻልኩም። ሚሉዬ ዛሬ አንቺ ጋር ነው ስልክ የዋለው እንዴ? እንዲቹ ሲጮ ነው አይዋለው። በዛ ላይ የሜሴጁ ጓጋታ ሰሞኑን በጣም ነው የሚደወልልሽ። ተወዳጅ ሰው ሆነሻል። ደግሞ ያን ሁሉ የሚደውለውም ሜሴጁም የአንድ ሰው ዳዲ። የዛሬውስ የሚገርም ነው። በጊዜ መጣ። በልና ቁጭ በል። ቆይ ዳድዬ የእጇ ይዤ ልምጣ። እሺ ሚል በቃ ሰኒ፣ ብዙ አታውጭልኝ። አንድ ጭልፋ እኮ ነው ያወጣሁልህ ብላ እንጂ። እሺ ግን እንደ ብዙም አራበኝም። በልሽ እንዳልክ። ይኸው ዳዲ ታጣ። አመሰግናለሁ ሚል። ወዴት ነው የምትሄጂው? ነይ ሚልዬ፣ እሱ ጋር አስቀምጪውን እራትሽን ቤት። ኔን ቆንጆ። ውይ አልሚዬ፣ እንግዲህ ስልክሽ ጀመረው። ኧረ እባክሽን ንገሪን እንዴ! እንዲህ ነፍሱ ጥፍት ያለው ማን ነው? እንወቀው እንጂ። እኔማ ልነግራችሁ አስቤ ነበር፣ ያው ጊዜው ስላልተመቻቸልኝ የተውኩት። ምንድን ነው የምትነግሪኝ? ጓደኛ ይዣለሁ። ኧረ እባክሽ ማን ነው እሱ? አሰግድ ይባላል። አንድ ቀን ቢሮ ያስተዋወቅሽ ነው? ትክክል። እዚያ ጋር ከተመለስኩ ጊዜ ጀምሮ አንድ ላይ ነን። ቆይታችኋል? ትንሽ። እና ጥሩ ሰው ነው? አዎ ሰኒዬ ጥሩ ሰው ነው። ታዲያ ቤት አምጥተሽ አስተዋውቂና
አልማዝ፣ እንደዚህ አይነት ነገር ላይ መቸኮል አያስፈልግም። ምን አይነት ሰው እንደሆነ ማወቅ ፈልጋለሁ። ሰናየት እንዳለችው ቤት አምጪውና በደንብ እንተዋወቀው። አመጣዋለሁ፣ በጣም ደስ ይለኛል። አክስቴ ፍቅር ይዟታል። ሰርግ በላና ሜሉ ሀረግ የወይን ሀረግ ሀረግ ሰጠናት በወግ ማረግ በወግ ቢ በወግ ፀሐይ ቀንታለች አሉ ፀሐይ በልተሻት ደምቀሽ ብታይ በወግ ቢ በወግ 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 አለውና ማረግ አለውና ማረግ በወግቡ በወግቡ በወግ። ድምፅሽ በጣም ያምራል፣ ግን ለሰርጉ ትንሽ ቸኮልሽ። እንዲ አሚ ከአሁኑ መለማመድ አለብኝ። አሰለፈች፣ ራት አቅርቢ። እሺ ጋሻው፣ እየደረሰ ነው። እየደረሰ ነው? ምን ስትሰሪ ውለሽ? አይ ጋሻው፣ ምን መሰለህ፣ አንቺ ዱላ ማይገባሽ ደነስ ሴትዮ፣ አንቺ ላይ ጉልበቴንም አልጨርስም፣ አንቄ ነው የምገላግለው። ማትረቢ አስቆናኝ። እኔ ከዚህ ቤት ካልወጣው ማበዴ ነው። ደህና ነሽማ? ደህና ነኝ፣ ደህና ነኝ። ወይኔ እናቴ መሲ! አንቺ መሲ! እንዴ ምን ሆነሽ ነው ጆሮሽን ይዘሽ አፍተሽ የቆምሽ? ወይኔ መሲ! ኧረ እማ የሆነ ነገር እናድርግ። መሲ ነይ፣ የኔ ልጅ ነይ፣ ነይ ልጅ። የተሰቃየችብኝ